ሰላም ተመልካቾቼ እንዴት ናችሁ? ዛሬ ጉዟችን በፍሬንድሺፕ ፓርክ ነው ማለት ነው። ትኬት ቆርጠን እንግዲህ ያው እንደምታዩት 110 ብር ነው የመግቢያ ዋጋ። እንግዲህ በከተማዎች ለመሰለበት እንደምታዩት ወደ ውስጥ እየገባሁ ነው። ደስ የሚሉ ወኮች አሉት። እንግዲህ ፓርክ በጣም ሊጎበኙባቸው ቦታዎች ውስጥ አንዱ ነው። በተለይ ዊኬንድ ላይ የመጣችሁ ትጎበኙ መልካም እንላለን። እንደምታዩት በርካታ ጎብኚ ያለው ዛሬ እሑድ እንደመጠን ዞር እያልን ያለውን ነገር እናስቀኛቸዋለን። ከኛ ጋር ሆነ ልጆች ከወላጆቻቸው ጋር እንግዲህ እንደምታዩት ደስ የሚል ቦታ ነው። አዲስ አበባ ላይ በዚህ መልኩ የመሰለ መዝናኛ ቦታ ወይም ፓርክ ነው ማስቀመጣችሁ። አዲስ አበባ ከመጣችሁ ልትጎበኙ ከመጣችሁ ወዳጅነት ፓርክ አንዱ ነው። እኔ እንግዲህ ለመጀመሪያ ጊዜ ነው እየጎበኘሁት ያለሁት። በጣም ደስ ይላል። ሀገራችን በዚህ ልክ ተለውጦ ማየት በጣም ያስደስታል። እንግዲህ ተመልካቾች እውነት ማንኛውም ሰው እዚህ ቦታ መምጣት አለበት። እኔ ሪኮመንድ አደርጋለሁ። በጣም ደስታን አስብ እንደምታዩት ፏፏቴ እጅግ በጣም ደስ ይላል። እንደዚህ አሳያችኋለሁ። እንደምታዩት ምን ይመስላል?
ተመልካቾቻችን እንግዲህ በወዳጅነት ፓርክ ውስጥ የሚገኙ ፏፏቴ ነው እንግዲህ እንደምታዩት በጣም ደስ ይላል።
ተመልካቾቻችን እንግዲህ ወክዌዩ በጣም ረጅም ነው፣ ብዙ ሰዓት ይወስዳል እንግዲህ እንቅስቃሴ ለማድረግ ግን በጣም ደስ ይላል። ሃይዌዩ በጣም እጅግ በጣም ምቹ ነው፣ እጅግ በጣም ያምራል ከምትጠብቁት በላይ። እኔ እንደዛ አይነት ሃይዌይ አዲስ አበባ ውስጥ እውነት ለመናገር አላየሁም። አንድነትም እንጦጦ ፓርክንም ሌሎችንም ያስቻለው እንደ ወዳጅነት ፓርክ ሃይዌይ ወይም የውስጥ ለውስጥ የእግር ጎብኚዎች መሄጃ ትራክ የሚያምራ ላይ እንግዲህ እየዘነበ ነው። ግን እዚህ ጋር ሬስቶራንት አለ እንደምታዩት፣ አረፍ ብሎ መጠቀም ጀልባ አለ። እዚህ በጀልባ ሀይቁ ላይ መዝናናት ይቻላል ማለት ነው። በነገራችን ላይ ሌላው ያልነገርኳችሁ ተመልካቾቼ በአንድነት ወዳጅነት ፓርክ ውስጥ ለጎብኚዎች የሚሆን ለህፃናቶች፣ ለአዋቂዎች እና እንዲሁም ለሴቶች የሚሆን ደረጃውን የጠበቀ ሽንት ቤት አለ። ምንም እንዳያሳስባችሁ ማለት ነው። እናንተ ለመምጣት ያብቃችሁ እንጂ ደረጃውን የጠበቀ የመጸዳጃ ሽንት ቤት አለ ማለት ነው። በጣም ደስ ይላል። ላይ ወጥቶ ወደ ታች ያስችላል። እንግዲህ ወዳጅነት ፓርክ በጣም ሰፊ ሄክታር ነው። ትሬኪንግ ወይ ያደረግን ብዙ መንገዶችን መጓዝ ይጠይቃል። በየቦታው ደግሞ የተለያዩ የእንግዶች ማረፊያ ቦታዎች አሉ። እያረፍን እንግዲህ
ቆይታችን ያማረ እና በጣም አስደሳች ይሆናል ማለት ነው።